ሾልኮ የወጣው የውጭ ጉዳይ ሚኒስትሩ ንግግር ከፍተኛ ድንጋጤ ፈጥሯል ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች እንሆ ከታማኝና ውስጥ አዋቂ መረጃ ምንጮች የደረሱንን ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን እንዲሁም ዕለታዊ ጉዳያችንን ይዘን ቀርበናል ዋና ዋና ዜናዎቹን አስቀድመንን እንጠቁማችሁም ቶልኮ የወጣው የውጭ ጉዳይ ሚኒስትሩ ንግግር ከፍተኛ ድንጋጤ ፈጥሯል ይህንን ንግግር ተከትሎም ጅቡቲ ሚኒስትሯን ወደ ኢትዮጵያ ልካለች ዝርዝሩን ይዘናል ከእስክንድር ነጋ ጠባቂዎች አስደንጋጭ መረጃ ወጣ ከመንግሥት ጋር ስለተጀመረው ድርድር ለመነጋገር ወደ ጎጃም ያቀናው እስክንድር ነጋ የግድያ ሙከራ እንደተደረገበት ተሰምቷል ዝርዝሩን ይዘናል የወሎፋኖ ፋኖ የአጋጅ ድራማ ውጥረት ፈጥሯል ተባለ በሃይማኖት መከፋፈል ውስጥ የሚገኘው የወሉ ፋኑ ክንፍ የእስልምና ሃይማኖት አባቶችን አግቱ በገንዘብ እየተደራደረ መሆኑ በቡድኑ ውስጥ መከፋፈል መፍጠሩ ተነግሯል ዝርዝሩን ይዘናል ፋኑ የተማሪዎችን ህልም እየገደለ ነው ተባለ የፋኑ ታጣቂዎች በሚያደርጉት እንቅስቃሴ በምስራቅ ጎጃም ዞን ውስጥ ከሚገኙ የ12ተኛ ክፍል ተማሪዎች ለፈተና የሚቀመጡት 3ት ፐርሰንታይ ሞሉ መባሉ ብዙዎችን አነጋግሯል እንመለከተዋለን ከዚህ በተጨማሪ በራያ ምድር ጩኸት በረከተ በሚልር ርዕስ ከአላማጣ የደረሰንን ጥብቅ ምስጢር እናቀርባለን አብራችን እንድትቆዩ በአክብሮትንጋብዛል ተልኮ የወጣው የውጭ ጉዳይ ሚኒስትሩ ንግግር ከፍተኛ ድንጋጤ ፈጥሯል ይህንን ንግግር ተከትሎም ጅቡቲ ሚኒስትሯን ወደ ኢትዮጵያ ልካለች ጅቡቲ የዓለም ባንክ ኤስኤንድፒ ግሎባል ማርኬት ኢንቴልጀንስ ጋር በሚያዘጋጀው የኮንቴነር ወደብ የአፈጻጸም መለኪያ የ2023 ደረጃ ይፋ ባደረገበት ወቅት ለጅቡቲ ወደብ እጅግ ዝቅተኛ ደረጃ በመስጠቱ ከፍተኛ ቅሬታ ውስጥ መግባቷ ይታወሳል ከወትሮውም የወደቧ ዋነኛ ደንበኛ ና የገቢ ምንጫ የሆነችላት ኢትዮጵያ ወደ ሌሎች ወደቦች ማማተር በመጀመሯ ጭንቅ ውስጥ የነበረችው ጅቡቲ ይህ ለወደቧ የተሰጠው ደረጃም ሁኔታውን አባብሶባታል መባሉ የሚታወስ ሲሆን ለደረጃ ሰጪዎች ሳይቀር ምላሽ መስጠቷ ይታወሳል አሁን ላይ ደግሞ የውጭ ጉዳይ ሚኒስትሩ ሲናገሩ ሾልኩ የወጣው ሚስጥራዊ መረጃ ጅቡቲን ከፍተኛ ድንጋጤ ውስጥ ከቷታል እየተባለ ይገኛል የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊጊ በአሜሪካ በሌሎች ሀገራት የሚገኙ ሶማሊያውያንን በቴሌኮንፈረንስ ባናገሩ በት ወቅት ያደረጉት ንግግር ሾልኮ መውጣቱ የተሰማ ሲሆን ንግግሩ በዋናነት የኢትዮጵያ ና ሶማሊላንድ ስምምነትን የሚመለከት ሲሆን ሶማሊያ በሁለቱም ላይ ጫና ለመፍጠር ምን ያህል እየሰራች እንደሆነም አብራርተዋል የውጭ ጉዳይ ሚኒስትሩ በግልጽ ኢትዮጵያ ከጅቡቲ የምታገኘውን የወደብ አገልግሎት ሙሉ በሙሉ ልታቋርጥና ወደ ሶማሊላንዱ በርበራ ወደብ ፌቷን ልታዙር በመሆኑ ጅቡቲ ኮላፕስ ወይንም ሙሉ በሙሉ ልትፈርስ ትችላለ ሲሉ ተናግረዋል በቅርቡ የሶማሊያ ውጭ ጉዳይ ሚኒስትር ሆነው የተሾሙት አህመድ ፌጊ በሚስጥር በተደረገው የቴሌኮንፈረንስ ንግግር ላይ ኢትዮጵያ ወደ ሌሎች ጎደቦች ፊቷን ካዘሮች ጅቡቲ በገቢ ጥረት ምክንያት መፈራረሱ አይቀርም ያሉ ሲሆን በዚህ ላይ ደግሞ በኢትዮጵያ የሚገኙ አፋሮችን ወደ ጅቡቲ በማዝመት ኢትዮጵያ ወረራ ልትፈጽም ነው ሲሉም ከሰዋል ጅቡቲን ያስደነገጠው ይህ መረጃ መውጣቱን ተከትሎ ጅቡቲ የውጭ ጉዳይ ሚኒስትሯን ወደ ጠቅላይ ሚኒስትር አብይ አህመድ መላኳም ተሰምቷል ዛሬ ጠዋት ላይ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ከፕሬዚዳንት እስማኤል ኦማር ጊሌ የተላከውን መልእክት ያደረሱ ሲሆን በሁለትዮሽ ቀጠናዊ ጉዳዮች ላይ እንወያያለን ከሚል መረጃ በቀር እስካሁን በይፋ የተገለጸ ነገር የለም ፋኖ የተማሪዎችን ህልም እየገደለ ነው ተባለ በአማራ ክልል የተቀሰቀሰው በትጥቅ የተደገፈ የአመፅ እንቅስቃሴ የክልሉን ሰላም እያወከ እንደሚገኝ ይታወቃል በዚህም መከላከያ ሰራዊትና የክልሉ የጸጥታ መዋቅር የክልሉን ሰላም ለመመለስ በሚደረገው እንቅስቃሴ አሁን ላይ በርካታ አካባቢዎች ወደ አንጻራዊ ሰላም የተመለሱ ቢሆንም አሁንም ድረስ በአንዳንድ አካባቢዎች መደበኛ እንቅስቃሴዎችን ለማከናወን አስቸጋሪ መሆኑ ይነገራል በዚህም የፋኖ ታጣቂ ቡድን በሚያደርገው እንቅስቃሴ ጉዳት እየደረሰባቸው ከሚገኙ አካላት መካከል የትምህርት ሴክተሩ አንዱ ሲሆን በዚህም በርካታ ተማሪዎች የዕለተዕለት ትምህርታቸውን ለመከታተል አዳጋች አድርጓባቸዋል በአማራ ክልል አንድ አመት የሆነው የትጥቅ ውጊያ በትምህርት ላይ ከፍተኛ ቀውስ መፍጠሩ የተመላከተ ሲሆን በዚህም በምስራቅ ጎጃም ዞን ከ20 ሺ ገደማ የ12ተኛ ክፍል ተፈታኞች በጦርነት ምክንያት 577 ተማሪዎች ብቻ ይፈተናሉ መባሉ ብዙዎችን አነጋግሯል ከክልሉ የትምህርት ቢሮ የተገኘው መረጃ እንደሚያሳየው በ በአማራ ክልል ምስራቅ ጎጃም ዞን ብቻ ከ996 ትምህርት ቤቶች ውስጥ አሁን ላይ በስራ የሚገኙት 32ቱ ብቻ ሲሆኑ በ2016 ዓ የትምህርት ዘመን ከአንደኛ እስከ ሁለተኛ ደረጃ ድረስ ከ539996 በላይ ተማሪዎችን ወደ ትምህርት ገበታ ይገባሉ ተብሎ ቢጠበቅም ወደ ትምህርት ቤት የመጡት ግን ከ130 አይበልጡም ተብሏል በብሔራዊ ና ክልላዊ ፈተናዎች ላይም ግጭቱ መስተጓጎል የፈጠረ ሲሆን የስድስተኛ ክፍል ክልላዊ ፈተና 791 ትምህርት ቤቶች 420 የሚጠጉ ተማሪዎች መፈተም ቢኖርባቸውም ለፈተና የሚቀመጡት ግን ከ12 ትምህርት ቤቶች የመጡ 56 ተማሪዎች ብቻ መሆናቸውን ገልጿል ሰ38203 ተማሪዎች የስምንተኛ ክፍል ፈተና እንደሚፈተኑ ቢጠበቅም በዞኑ ባለው ከፍተኛ የጸጥታ ችግር ሳቢያ መፈተን የሚችሉት 431 ተማሪዎች ብቻ መሆናቸው የተገለጸ ሲሆን ከ1957 የ12ኛ ክፍል ብሔራዊ ፈተና ተፈታኞች መካከል ለፈተናው ዝግጁ የሆኑት 577 ተማሪዎች ብቻ ናቸው ሲል ቢሮው አስታውቋል በዚህ ጉዳይ ሀሳባቸውን የሰጡ አንድ መምህር እንዳሉት ከሆነ በርካታ ትምህርት ቤቶች አገልግሎት እየሰጡ ባለመሆኑ ተማሪዎች ላይ የከፋ ተጽዕኖ እያደረሰ መሆኑን ገልጸው ፋኖ የህፃናት የትምህርት አገልግሎት እንዳያገኙ በማድረጉ ህልማቸውን እየገደለ ነው ሲሉም ገልጸዋል የወሎ ፋኖ የአጋች ታጋች ድራማ ውጥረት መፍጠሩ ተሰማ በወሎ አካባቢዎች የሚንቀሳቀሰው ቡድን የምስራቅ አማራ ፋኖ በሚል እና የአማራ ፋኖ ወሎ እዝ በሚል ጎራ ለይቶ ውጊያ ጀምሮ እንደነበር የሚታወስ ሲሆን ይህንን ግጭት የከፋ የሚያደርገው ደግሞ ሃይማኖታዊ ይዘት መያዙ እንደሆነ እና በምሪ የሚመራው ክንፍ በእስልምና እምነት ተከታይ ታጣቂዎች ላይ የከረረ ጥላቻ ያላቸው በመሆኑ እስከ ምረሽን የደረሰ ግፍ ሲፈጽሙ እንደነበር ይታወቃል ታዲያ ሁኔታው እየተባባሰ በመምጣቱ ሁለቱን የቡድኑ አመራሮችን በከፍተኛ ሁኔታ በማዳከሙ ከዳያስፖራው ገንዘብ ለማግኘት በሚል እርቅ ፈጽመናል ያሉ ሲሆን ፈጽመናል ባሉት እርቅ የምስራቅ አማራ ፋኖ በሚል ሲንቀሳቀስ የቆየው አደረጃጀት ከስሞ የአማራ ፋኖ ወሉ እዝ በሚል ተተክቷል የሚል መግለጫም አውጥተው እንደነበር ይታወሳል ይሁንና ይህ ግጭት ይቆማል ተብሎ ቢጠበቅም በምሬ ወዳጁ የሚመራው የፋኖ ክንፍ ሃይማኖትን መሰረት ያደረገ ጥቃት በእስልምና እምነት ተከታዮች ላይ መፈጸሙን የቀጠለ ሲሆን ሰሞኑን ደግሞ አንድ ሼክ ሰይድ የተባሉ አባት ከሀብሮ አካባቢ አግቶ በገንዘብ እየተደራደረ እንደሚገኝ ከቡድኑ አፈት ልኮ የወጣ መረጃ አመላክቷል ለደህንነቱ ሲባል ስሙን የማንጠቅሰው አንድ የእስልምና እምነት ተከታይ የሆነ የቡድኑ አባል መሬ እምነትን መሰረት ያደረገ ጥቃት መፈጸም እንዳቆመ የሚነገር ቢሆንም እውነታው ግን ጥቃቱ ተጠናክሮ እንደቀጠለ ያሳያል ብሏል ይህንን የሚቃወሙትን የእምነቱን ተከታዮች ቃል በቃል እመታችኋለሁ እያለ እንደሚያስፈራራ የሚገልጸው ይህ ምንጫችን ለዚህ ሁሉ ችግር ተጠያቂው ፋንታው ሙሀቤ ነው ሲል የገለጸ ሲሆን እኛ የምሪን አለመኒነት ተረድተን በራሳችን መንገድ መንቀሳቀስ ከጀመርንበት በእርቅ መልሶ ለምሪ ወዳጆ በባርነት እንድንገዛ አድርጎናል በማለት በምሬት ይናገራል ከዚህም ውጪ በዘመድኩን አሸማጋይነት በምሬና በፋንታው አቤ መካከል ተፈጽሟል የተባለው የይስሙላ እርቅ እየፈረሰ እንደሚገኝ የቡድኑ ልሳኔ የሆኑ ሚዲያዎች ጭምር እየገለጹ ሲሆን ሀብታሙ አያሌው ና ዘመድኩን የሚመሩት የዲያስፖራ ክንፍ በሚሰበሰበው ዶላር ምክንያት አዲሱ ዝግብ ውስጥ መግባታቸው ታውቋል ከእስክንድር ነጋ ጠባቂዎች አስደንጋጭ መረጃ ወጣ እስክንድር ነጋ ከወራት በፊት ከጎጃም ፋኖ መሪ ዘመነ ካሴ ጋር በጥቅም በመጋጨቱ ሊገደል እንደነበር የሚታወቅ ሲሆን የተዘጋጀለትን የሞት ድግስ በማምለጥ ወደ ሸዋ በመሸሽ የመከታው ማሞን ቡድን መቀላቀሉ ይታወቃል ሆኖም እስክንድር ነጋ የገባበት የትጥቅ ትግል አማራ ህዝብም ሆነ ለክልሉ ያስገኘው ጥቅም አለመኖሩን ይልቁንም በዘመናት የገነባውን የሰላማዊ ትግል ታሪክ በመናድ ከአለም አቀፍ ተቋማትና አካላት የነበረውን ድጋፍ በመሸርሸሩ የተነሳ እንዲሁም ያለበት የጤና እክሎች ተዳምሮ ከዚህ በላይ በትጥቅ ትግል መቀጠል እንደማይፈልግ በመግለጽ መንግስትን ይቅርታ መጠየቅ እንደሚፈልግ መናገሩ ይታወሳል ከዚህም በኋላ የአሜሪካ መንግስት ፋኖ ከመንግስት ጋር ለመደራደር ዝግጁ መሆን አለበት ሲል ማስታወቁን ተከትሎ እስክንድር ነጋ ለድርድር ዝግጁ ነኝ ማለቱ የሚታወስ ሲሆን ከመንግስት ሰዎች ጋር የሰላም ድርድር ሂደት መጀመሩን የውስጥ ምንጮች ማመላከታቸውን ተከትሎ እስክንድርን ለማስገደል የሞከረው ዘመነ ካሴ በፍጹም ለድርድር አንቀርብም ሲል ሌላ መግለጫ ማውጣቱ አይዘነጋም ይሁንና ዘመነ ካሴ ለድርድር በምንም መልኩ አንቀመጥም ቢልም ሌላኛው የጎጃም ፋኖ መሪ የሆነው እና ከእስክንድር ነጋ ጋር የሚንቀሳቀሰው ማስረሻ ሰጤም በተጀመረው ድርድር ላይ የጎጃም ፋኖን ወክሎ ተሳትፎ እንደሚያደርግ መነገሩ የሚታወስ ሲሆን በዚህ የተበሳጨው ዘመነ ካሴ ለማስረሻ ሰጤ ቅርበት አላቸው ያላቸውን ታጣቂዎች እና የፋኑ አመራሮች መረሸኑን ከዚህ በፊት ዘግበን ነበር ሰሞኑን ደግሞ እየወጡ ያሉ መረጃዎች እንደሚያመላክቱት እስክንድር ነጋ ወደ ጎጃም መሄዱ የተሰማ ሲሆን በዚያም ከማስረሻ ሰጤ ጋር ለመገናኘት ስለ ድርድሩ ለመነጋገር መሄዱን መረጃዎቹ አመላክተዋል በዚህም ከአዴት ከተማ ወደ ባህር ዳር ከተማ ሲንቀሳቀስ ልዩ ቦታው ደብረማዊ በተባለ አካባቢ የግድያ ሙከራን ተደርጎበት እንደነበረም ተሰምቷል የግድያ ሙከራው በተደረገበት ወቅት በጠባቂዎቹ መካከል በተደረገ የተኩስ ልውውጥ አንድ ጠባቂው ሲገደል ሌሎች አራት ሰዎች መቁሰላቸው የተነገረ ሲሆን እስክንድርነጋ ግን መትረፉ ተሰምቷል አሁን ላይ ታዲያ ይህ የግድያ ሙከራ ከፍተኛው ጥረት መፍጠሩም ተነግሯል ውድ የአፕዴት ኢትዮጵያ ቤተሰቦች አሁን ደግሞ በራያ ምድር ጩኸት በረከተ በሚል ርዕስ ከአላማጣ የደረሰንን ጥብቅ ሚስጢር ይዘና እንደሚከተለው እናቀርባለን ራያ ብርቱ ትኩሳት ላይ ነች ፖለቲካው ተጋግሏል ላለፉት አምስት ዓመታት ፖለቲካዊና ማኅበራዊ ቀውስ ውስጥ የገባችው ራያ ሕይወቷ ለፍቻ ያስቸገረን ቁቅልሽ ሆኖባታል ከፕሪቶሪያው ስምምነት ወዲህ አጨቃጫቂ የሚባሉ ቦታዎችን በሚመለከት የፌዴራሉ መንግስት ያስቀመጣቸው ወሳኝና ግልጽ አቅጣጫዎች ነበሩ ተፈናቃዮች ይመለሳሉ ከዚያም ህዝቡ ይመሩኛል ያስተዳድሩኛል የሚላቸውን በነጻነት መርጦ አስተዳደሮችን ያቋቁማል ውሳኔው ለህዝቡም ይቀጥላል የሚሉ ነበሩ እነዚህ የፌዴራሉ መንግስት አቅጣጫዎች ራዮችን አረጋግተው ነበር ኑሮና ህይወታቸውን በተረጋጋ ሁኔታ ለመቀጠል ተስፋ አሳድረውበት ነበር ይሁንና በአደባባይ የተስማሙበትና የተፈራረሙበትን ቤቱ ከተመለሰ በኋላ የመቅደድ ልማድ ያለው ህወሀት ከፌዴራሉ አቋሞች በተቃራኒ ጦሩን አስጠጋም በአጭቃጫቂ ቦታዎች ከሚገኙ ህብረተሰቦች በሰላም መወያየትና መግባባትን መፍጠር እንኳን አላስፈለገውም ወደ አካባቢዎቹ ከሚመለሱት ወይንም መመለስ ካለባቸው ተፈናቃዮች ይልቅ ሁሌም እንደሚያደርገው የራሱን ጥቅም ብቻ ነው ያስቀደመው ጦሩን ወደ አካባቢው ከማስጠጋት አልፎም የጸጥታ አካላቱን ወደ ከተሞች አስርጎ በማስገባት በሚፈጽማቸው አፈናዎችና ግድያዎች ሳቢያ ህዝቡ መጪው ጊዜ ከህወሀት ጋር የከፋ መሆኑን ስለተረዳ እረፍትና እንቅልፉን ከማጣት አልፎ የህወሀትን የጸጥታ አካላት በልዩ ልዩ መንገዶች መፋለም መርጧል በራያና አላማጣ የሚገኙ የመከላከያና የፌዴራል ፖሊስ የከተማውንና የአካባቢውን ጸጥታ ለመጠበቅ የተቻላቸውን ያክል ጥረት በማድረግ ላይ ቢሆኑም ሁኔታዎች ከቁጥጥር ውጭ ወጥተው ወደ ለየለት ግጭትና ደም መፋሰስ እንዳያመሩ በማሰብ ወሳኝ እርምጃዎችን በሙሉ አቅሙ ከመውሰድ መቆጠብን መርጧል ያም ሆኑ ራዮች ባደረባቸው ስጋት ምክንያት ዛሬም የፌዴራሉን ጣልቃ ገብነት አጥብቀው እየጠበቁና እየጠየቁ ናቸው የፌዴራል መንግስቱ ያስቀመጣቸው አቅጣጫዎች በአስቸኳይ ተፈጻሚ እንዲሆኑ በመጣራት ላይ ናቸው ታዛቢዎች እንደሚሉት ህወሀት ወደ አካባቢዎቹ መመለስ ስላለባቸው ተፈናቃዮች ፍጹም ቢስ ነው ተፈናቃዮቹ ይመለሱ እያለ የሚያላዝነው የተፈናቀሉና የተሰደዱ የአስተዳደርና የጸጥታ መዋቅሮቹን ለመመለስ ነው ተሳግቶለት ከተመለሰ ከድርጅታዊ ፖለቲካዊ ጥቅሙ ባሻገር ተነፍጎት የኖረውን የራዮች ኢኮኖሚን ከመቆጣጠር መሬቶችን በኢንቨስትመንት ስም የተቆጣጠሩ ባለሀብቶችን ጥቅም ከማስጠበቅ የተቃወሙትን ደግሞ በተለመደ ቂም በቀልተኝነት ከማሴርና ከመሰወር ያለፈ ፋይዳ የለውም ይህ ደግሞ ራዮችን በለውጡ ማግስት የተቀዳጁትን ነጻነት መልሶ የሚቀማ ነው ለዚህም ነው በአላማጣ ከተማ ዙሪያ የሚገኙ ትምህርት ቤቶችን የጦር ካምፕ አድርገው የተቀመጡ ታጣቂዎች በነጋ በጠባ የቀበሌ ጽፈት ቤቶችን ለመክፈት ጥረት ባደረጉ ቁጥር የሚፋለሟቸው ይህ ምን ማለት እንደሆነ ለህወት ስሜት አይሰጠውም የፌዴራሉ መንግስት ያሉበትን ልዩ ልዩ ጫናዎችንና ውጥረቶችን መጠቀሚያ በማድረግ ጠባቢ የፖለቲካ ጥቅሙን ለማራመድ መጣሩ ከቶ አዲስነት የለውም የነበረና የኖረ ተለይቶ የሚታወቅበት መለያው ነው ህወሀት በአንድ በኩል ከዱ ጸባ ታርም ያለው በማለት ምርጫ ቦርድ የቀድሞ ንጋዊነትን እንዲመልስለት ይጣራል በሌላ በኩል ደግሞ በአደባባይ የተቀበላቸውን የፌዴራሉን የመፍትሄ አቅጣጫዎች የሚጻረሩ ተግባራትን ያከናውናል ወዲህ ራያና ራዮችን ለመበቀል ሴራ ሲጎነጉን ውሎ ያድራል ይህ ጦር አዛዦቹ እስከ ግንቦት 30 እስከ ሰኔ 30 አጭቃጫቂ ቦታዎችን በኃይል እንቆጣጠራለን እያሉ በይፋ ያውጃሉ የክልሉ ፕሬዚዳንት አቶ ጌታቸው ረዳ አንዲት ጥይት ሳንተኩስ ጉዳዩን በሰላማዊ መንገድ የምንጨርሰው ነው እያለ መግለጫውን ነጋጠባ ይሰጣል ህወሀት እንዲህ ነው ቁማር ጥርሱን የነቀለበት ነው በዚያም አለ በዚህ ህወሀት ተሳካለትና በጉልበት አካባቢዎችን ተቆጣጠረን በል መቆጣጠሩ ብቻውን ከህዝቡ ጋር በሰላምና በመግባባት ሊያኖረው እንደሚችል ማሰቡ ብልጣብልጥነኝ የሚለውን ያክል ቂልነት የተጣባው ፍጡር መሆኑን ያመላክታል ህወሀት ራዮችንና ራያነትን ተገንዝቧቸው አውቅም እንጂ ራያነት ማለት በማንነትና በነፃነት የሚደራደር አንድም ራያ በራያ ምድር ኑሮ አያውቅም ይህ እውነታ የሚሰራው ለህወሀት ብቻ አይደለም ለማንም ይሆን ማን ራዮች እንዲ ናቸው ይህ ፖለቲካቸው አይደለም ተፈጥሯቸው እንጂ የሆነው ሆኖ በራዮች ዘንድ ህይወት ውሎ የጠፋበት ልቃቂ ትሆኗል የጌታቸው ረዳ የፕሬዚዳንትነት መንበር ላይ መቀመጥ ራዮች በማንነታቸው በነፃ እንዲደራደሩ የሚያደርጋቸው አይደለም ይህ መራር ሊሆን ይችላል ግን እውነት ነው ስለዚህ ምራዮች ፌዴራሉን ይጣራሉ ራሱ ያስቀመጣቸው አቅጣጫዎች ተፈጻሚ እንዲያደርጋቸው ይማጸናሉ ሁኔታ ወዳልተፈለገ አቅጣጫ ከመምራቱ በፊት አንድ ነገር መደረግ አለበት ስለዚህም በአስቸኳይ ተግባር ውስጥ መግባት ያስፈልጋል የህዋ ታጣቂዎች የአላማጣ ትምህርት ቤቶችን ከሰፈሩባቸው በኋላ ልዩ ልዩ አፈናዎችንና ግድያዎችን ከመፈጸማቸው ባሻገር መፈናቀሉን ጠልተው ቤታቸው የተቀመጡ ሰላማዊ ነዋሪዎችን በቃልና በደብዳቤ ማስፈራራቱን ቀጥለውበታል ይህ እንቅስቃሴያቸው በአጭሩ ካልተገታ ሊከሰት የሚችለውን የከፋ ሁኔታ መገመት አይከብድም ራዮች ማንነታቸውንና ነፃነታቸውን ለድርድር አያቀርቡትም ማንነታቸውን ማንም ጉልበተኛ እንዲጎትተ አይፈቅዱለትም ህፃናትና እናቶች ንጹሕ አየር መተንፈስ ይሻሉ እውቀት የሚቀስሙባቸው ትምህርት ቤቶቻቸውን የጦር ካምፕ ሲሆኑ ማየት አይፈቅዱም ከጥይትና ከቦምቤር አቀ ህይወት ይገባቸዋል ራያ ትግራይ ነው አማራ ፖለቲከኞች ያሻቸውን ሌሉ ይችላሉ ራያ ራያ ነው የሚሉም አሉ ይህንን መምረጥና መውሰን ግን ኃላፊነቱም ሆነ ሥልጣኑም የሕዝቡ ነው ህዝቡን ተክቶ የህዝቡን ፍላጎት የወስን ዘንድ ሕዝብ ዕውቅና የሰጠው አንድም ኃይል የለም ይህ ሊታወቅ ይገባል ራሳቸውን የግድ ሕዝብ ላይ ለመጫን የሚፈልጉ ሁሉ ከሕዝቡ ራስ ላይ ቢወርዱ መልካም ነው ራየዎች ፌዴራልን ይጣራሉ